ጤና ይስጥልኝ ይህ የዋዜማ ለቸኮለ ዜና ነው ከዜናዎቹ ጋር ኢዮብ ተስፋዬ ነኝ አብራችሁን ቆዩ በሆሮ ጉዱሩ ወለጋ ዞን በመንግስት ጸጥታዎችና በኦሮሞ ነጻነት ሰራዊት ታጣቂዎች መካከል እየተደረገ ባለው ውጊያ ምክንያት የንቅስቀሳ ገደብ መጣሉን ዋዜማ በስፍራው ካሉ ምንጮች አሰምታለች። የአከባቢው ምንጮች ከወትሮ የተለየ ነው ባሉት ይኸው የሁለቱ ኃይሎች ግጭት የተነሳ እንቅስቀሳው የተገደበው ከአንድ ሳምንት በፊት ሲሆን ሰዎችም ሆኑ ተሽከርካሪዎች መንቀሳቀስ የሚችሉት ከማለዳው 12 ሰዓት እስከ ምሽት 12 ሰዓት ብቻ መሆኑን የአከባቢው ነዋሪዎች ለዋዜማ ተናግረዋል። የንቅስቀሳ ገደቡ የተጣለው የዞኑ አስተዳደር መቀመጫ የሆነችው ሻምቡ ከተማ ጨምሮ በአባቦ ጉዱሩ አባይ ጮመንና ሱሩለፊንጫ ወረዳዎች መሆኑን ዋዜማ ተረድታለች። ከዚሁ ጋር ተያይዞ በመንግስት ጸጥታዎች የጅምላ አስር የተፈጸመ መሆኑን የተናገሩት የአከባቢው ነዋሪዎች ድርጊቱ በተለይም ከከተማ ወጣ ብለው ባሉት ገጠራማ የዞኑ አከባቢዎች በስፋት እንደሚፈጸም ለዋዜማ አስረድተዋል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት 6 የጭነት መርከቦችን የመግዛት እቅድ እንዳለው ሪፖርተር ዘግቧል። የድርጅቱ የኮርፖሬት አገልግሎት ምክትል ስራ አስፈጻሚ ወንድሙ ዳባ 6ቱን የጭነት መርከቦች ለመግዛት ሙሉ ዝግጅት ማድረጋቸውንና አማራጭ የግዢ ሂደቶችንም እየፈተሹ መሆናቸውን ተናግረዋል ተብሏል። የትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ስሜ የአገሪቷ የገቢና የወጪ ንግድ ፍላጎት ቢያድግም በባህር ትራንስፖርትና ሎጂስቲክስ ድርጅት ያሉት የጭነት መርከቦች ቁጥር 10 ብቻ መሆኑንና ይህ ቁጥርም አስፈላጊውን የሎጂስቲክስ አቅርቦት በመሸ ፈረገድ እጅጉን አነስተኛ እንደሆነ በቅርቡ መናገራቸውን ዘገባው አስተውሷል። በጅቡቲ ወደብ በኩል ወደ አገር ውስጥ ከሚገባው የቀን ተቀን ደረቅ ጭነት ውስጥ 45% የሚሆነውን ያጓጉዛል የተባለው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት 13000 ቶን የሚሆኑ ወደ ውጪ የሚላኩ ቁሳቁሶችንም እንደሚያጓጉዝ ዘገባው ተጽፏል። የገንዘብ ሚኒስትሩ አህመድ ሽዴ ኢትዮጵያ በአብይ አህመድ አመራር ስር ደሃ ተኮር ኢኮኖሚያዊ ማሻሻያን እየተገበረች ነው ማለታቸውን ገንዘብ ሚኒስቴር ዘግቧል። ዋሽንግተን ዲሲ እየተካሄደ ካለው የዓለም ባንክና የዓለም አቀፉ የገንዘብ ድርጅት IMF አመታዊ ስብሰባ ጎን ለጎን በተካሄደው የቡድን 7ና የአፍሪካ የሚኒስትሮች ስብሰባ ላይ የተገኘውን ልዑክ የመሩት አህመድ ሽዴ ማሻሻያው የማክሮ ኢኮኖሚ ፈተናዎችን ለመፍታትና ከመንግስት መር ወደ ግል መር ኢንቨስትመንት በመሸጋገር ሚዛናዊ የእድገት ምንጭ መፍጠርን ታሳቢ ያደረገ ነው ማለታቸውን ዘገባው ጠቅሷል። የገንዘብ ሚኒስትሩ ኢኮኖሚያዊ ማሻሻያው መንግስታዊ የወጪ አጠቃቀምን ለመግራትና ጥብቅ የፊስካል ስርዓትን ለመተግበር ያግዛል ማለታቸውን የጠቀሰው የሚኒስቴር መስሪያ ቤቱ ዘገባ የውጭ ምንዛሬ ስርዓቱ በገበያ እንዲመራ መደረጉም የኢኮኖሚውን የንግድ ሚዛን ማዛነፍ ያርቃል ማለታቸውን አክሏል። የቡድን 7 አገራት የገንዘብ ሚኒስትሮች፣ የአፍሪካ የገንዘብ ሚኒስትሮች፣ IMF፣ የዓለም ባንክና የአፍሪካ ልማት ባንክ የተገኙበት ይህ ውይይት በጣሊያን ሊቀመንበርነት የተመራ ነበር። በኢትዮጵያ ብሔራዊ ምርጫ ቦርድ የታገዱትን 11 የፖለቲካ ፓርቲዎች በአገራዊ ምክክር ሂደት ማሳተፉን እንደሚቀጥል የኢትዮጵያ አገራዊ የምክክር ኮሚሽን መግለጹን ኢትዮጵያን ኢንሳይደር ዘግቧል። ኮሚሽኑ በደቡብ ኢትዮጵያ ክልል የሚደረገውን የአጀንዳ ማሰባሰብ የምክክር መድረክ አስመልክቶ ትላንት እሁድ በወላይታ ሶዶ ከተማ በሰጠው መግለጫ የታገዱት ፓርቲዎች በመጪው አገር አቀፍ የምክክር ጉባኤ ላይ በተወካዮቻቸው በኩል እንዲሳተፉ አደርጋለሁ ማለቱን ዘገባው ጠቅሷል። ከኮሚሽኑ ኮሚሽነሮች አንዱ የሆኑት ዮናስ አዳዬ እገዳው ፓርቲዎቹን በምክክሩ ሂደት ከማሳተፍና አጀንዳ ከመስጠት እንደማይከለክላቸው ገልጸው ፓርቲዎቹ በህጋዊነት የተመዘገቡ ሆነው በአስተዳደራዊ ጉዳዮች ምክንያት ከምክክር ሂደቱ ሊገለሉ አይገባም ብለዋል ተብሏል። ቦርዱ በጠቅላላ ጉባኤው በኦዲትና በሴት አባላት ብዛት በሚገኝ የገንዘብ ድጋፍ ላይ ጥሰት ፈጽመዋል ያላቸውን 11 የሚሆኑ የፖለቲካ ፓርቲዎች ከማንኛውም የፖለቲካ እንቅስቃሴ ታግደው እንዲቆዩ መወሰኑ ይታወሳል። ከዚሁ ጋር በተያያዘም እስካሁን በ7ቱ የአገሪቱ ክልሎችና 2ቱ የከተማ አስተዳደሮች ከሚገኙ 932 ወረዳዎች የተወጣጡ ከ105,000 በላይ ዜጎች በአጀንዳ ማሰባሰቡ ሂደት መሳተፋቸውን የገለጹት ኮሚሽነሩ በአማራና በትግራይ ክልሎችም አጀንዳ ማሰባሰቡን ለማካሄድ ዝግጅቶች እየተደረጉ መሆኑን በዚሁ ውይይት ላይ ማንሳታቸውም ተጠቅሷል። በኢትዮጵያ የደቡብ ሱዳን ኤምባሲ ውስጥ የሚሰሩ ኢትዮጵያውያን ሰራተኞች የአንድ ዓመት ደሞዝ ሳይከፈላቸው በመቅረቱ ከፍተኛ ችግር ውስጥ መውደቃቸውን ዋዜማ ሰምታለች። ቁጥራቸው ወደ 19 የሚጠጉት እነዚሁ ቅሬታ አቅራቢዎች በተለያዩ የሙያ ዘርፍ ተሰማርተው ኤምባሲ ውስጥ ከ10 ዓመታት በላይ ማገልገላቸውንም ጠቅሰዋል። በአሽከርካሪነት፣ በጸሐፊነት፣ በጽዳት ሰራተኝነትና በሌሎችም የሙያ ዘርፎች የተሰማሩት እነዚሁ የደቡብ ሱዳን ኤምባሲ ሰራተኞች የተፈጠረውን ችግር ለመፍታት ለኢትዮጵያ ውጭ ጉዳይ የፕሮቶኮል ክፍል ቢያመለክቱም ምንም መፍትሄ ማግኘት እንዳ
እንዳልቻሉ ለዋዜማ ነግረዋታል። ኢትዮጵያና ደቡብ ሱዳን ላላቸው መልካም ጉርብትና ሲባል ጉዳዩ በውስጥ እንዲፈታ ጥረት ስናደርግ ቆይተናል የሚሉት ኢትዮጵያውያኑ በዚህ ወቅት ሀገሪቷ ከመትገኝበት ኢኮኖሚያዊ ሁኔታና የኑሮ ጫና አቋያ ላለፈው አንድ አመት ደሞዝ ሳይከፈለን መቆየታችን ህይወታችንን እጅጉን አክብዶታል ማለታቸውን ዋዜማ ተረድታለች። በኢትዮጵያ በሶስት ወራት ውስጥ ለ6.7 ሚሊዮን የወባ ተጠርጣሪ ህሙማን በተደረገ ምርመራ 2.9 ሚሊዮን በሚሆኑ ሰዎች ላይ የወባ በሽታ እንደተገኘ የሀገር ውስጥ ዜና ምንጮች ዘግበዋል። በሽታውን ለመከላከልና ለመቆጣጠር በተሰራ ስራ በሶስት ወራት ውስጥ 2.2 ሚሊዮን አጎበሮችን ከፍተኛ የወባ ጫና ባለባቸው ወረዳዎች ስርጭት መደረጉም ተገልጿል። በሽታው በደቡብ ምዕራብ ኢትዮጵያ፣ በአማራ፣ በምዕራብ ኦሮሚያና በደቡብ ኢትዮጵያ ክልሎች ከፍተኛ ስርጭት እንዳለው የተገለጸ ሲሆን ህክምና የማይሰጡ የጤና ኬላዎችን ወደ ስራ በመመለስ አገልግሎት የማስፋት ስራ እየተሰራ እንደሚገኝም ተገልጿል። ይበልጥ ተጋላጭ በሆኑ 167 ወረዳዎች በሚገኙ 1.9 ሚሊዮን በላይ ቤቶች የቤት ለቤት የጸረ ወባ ኬሚካል ርጭት በማድረግ 5.8 ሚሊዮን ዜጎችን ተጠቃሚ ማድረግ መቻሉም ተጠቁሟል። ለዕለቱ ያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።